ሰላም ሰላም ውድ የዩቲዩብ ተከታታዮቼ፣ ዛሬ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ዛሬ ደግሞ ማሳያችሁ ነገር የቦዘና ሽሮ እንዴት አድርገን እንደምናዘጋጅ ነው። እሱም ብረት ድስት አለኝ። ይሄ የሸክላ ብረት ድስቱ ትንሽ ጋል ብሏል። ዘይት አረግበታለሁ። ዘይቱ ትንሽ ሞቅ ሲል ከላይ አድቅቄ የከተፍኩት ሽንኩርት ጨምርና አብሬ ጠብሰዋለሁ ማለት ነው ከሽንኩርቱ ጋር። በደንብ ሽንኩርታችንን በዘይቱ አዋህደን ከጠበስ እንጠብሷለን ማለት ነው። ይኸው እንደምታዩት በደንብ ሽንኩርቱን እየጠበስኩት ነው ከዘይቱ ጋር። እዚህ ጋ እኔ ፍሬሽ ነጭ ሽንኩርትና ዝንጅብል ነው የምጠቀመው። እሱን ልጬ አብሬ ወቅጠዋለሁ ማለት ነው። በእንደዚህ አይነት የነጭ ሽንኩርት ወቀጫ ፍሬሹን ስንጠቀም እርጥቡን ማለት ነጭ ሽንኩርትና ዝንጅብሉ ጣዕሙም ደስ የሚል ይሆናል። እሱን አድርጌ አብሬ አቁላለዋለሁ ማለት ነው። ከሽንኩርቴ ጋር በደንብ አድርጌ ጠብሰዋለሁ። ያው እንደምታዩት አሁን በደንብ ሽንኩርቴ እየተቁላላ ነው ያለው። እዚህ ጋር ጥቁር አዝሙድና ቁንዶ በርበሬ፣ ሁሉም አይነት ቅመሞች የተዋሃደበት ኮረሪማ፣ እዚህ ጋር ደግሞ የተፈጨ ነጭ ሽንኩርት አለ፣ ሁሉም አይነት የተደበላለቀ ቅመም አዘጋጅ ያስቀመጥኩታል። እሱን ጨምሮ ያለው ማለት ነው። አብሬ ሁሉንም በደንብ አርኬ ያሸዋለሁ። እዚህ ጥሬ ቲማቲም ነው የምጠቀመው። ጥሬ ቲማቲም ቀቅዬ ቀጥቅጬ እሱን የምጠቀመው እንደ ሳልሳው ማለት ነው። እናንተ የፈለጋችሁት መጠቀም ትችላላችሁ። ይኸው በደንብ አድርጌ ያው እያቁላላሁት ነው ማለት ነው። ከቲማቲሙ ጋር አብሬ ጠብሰዋለሁ። ሽንኩርቱን፣ ዘይቱን፣ በርበሬ አልጠቀምም እኔ፣ ምክንያቱም ሽሮ ምጥን ነው። እዚህ ጋር የደረቀ ስጋ አለኝ፣ ቋንጣ ማለት ነው። ደረቀ የቋንጣ ስጋ እሱን የሚያዘጋጀው ትፍሮን ውስጥ ቀጥቼ አድርቄው ነው። አብሬ እሱንም እጠብሰዋለሁ። በርበሬ አልጠቀምም እንዳልኳችሁ፣ ምክንያቱም ሽሮዬ ምጥን ሽሮ ነው። ስጋው ከሽንኩርቱ ጋር እንደዚህ በደንብ ተደርጎ ተዋህዷል ማለት ነው። በደንብ ጥብስ ብሏል። ከዛም እዚህ ጋር ያዘጋጀሁት የምጥን ሽሮ አለ፣ የተዘጋጀ በርበሬ ቅድም አላረኩም፣ ምጥን ነው ይሄ። እሱን አብሬ አድርጌ አሸዋለሁ ትንሽ። እናንተ ከፈለጋችሁ ውሃ ከከለሳችሁ በኋላ ከቁሌቱ በላይ ውሃ ከተከለሰ በኋላ ሽሮ መምታት ይቻላል። እኔ ግን እንደዛ ስላልፈለጉኝ ከሽንኩርትና ከስጋው ጋር አብሮ እንዲጠበስ ነው የፈለግኩት። እንደዛ ነው ደስ የሚለኝ እኔ። በሁለቱም መንገድ መስራት ይቻላል ማለት ነው። እኔ በደንብ አድርጌ አሸቸው ከስጋውና ቀይ ሽንኩርት፣ ነጭ ሽንኩርት ከዘይቱ ጋር አብሬ በደንብ አድርጌ ያሸዋለሁ፣ ሽሮን ጠብሰዋለሁ ማለት ነው። ያው እንደምታዩት ከለሩ ራሱ የሚያምር ደስ የሚል ነው። ከለሩ በደንብ አድርጌ እንደዚህ ያሸዋለሁ። አጠገቡ ጥጅ ያለው ውሃ ትንሽ ጠብ እያደረኩ በደንብ አሸዋለሁ ማለት ነው። ይኸው እንደምታዩት በደንብ ተጠብሶ አልቋል ማለት ነው። አሁን ውሃዬን ከላይ ከልሳለሁ። ከዛ የሚቀረው ስራ መንተክተክ ብቻ ነው። እንደዚህ አድርገን በደንብ አማስለን ከውስጥ ያለው ነገር እንዳይጓጉልብን ያው ጨው አድርገን እንግዲህ አንተክትከን መጠበቅ ነው ማለት ነው። ይህን ይመስላል የቦዘና ሽሮ አሰራር። ምንም አይከብድም፣ ቀላል ነው። ሁሉም የራሱ ሙያ ስላለው እኔ ደግሞ የራሴ ሙያ እንደዚህ አድርጌ በራሴ አሰራር ሰርቻለሁ ማለት ነው።
ከወደዳችሁት ላይክ፣ ኮመንት፣ ሼር በማድረግ ቤተሰብ ይሁኑ። ላለው አሁን ይሄው እንደምታዩት ሾው እየተንተከተከ ነው ያለው። ሸክላው ጋዙ ላይ ስላልተመቸው ትንሽ ያው አቀማመጡ ከስር እንትን ብሏል። ያው ከሰል ላይ ነው የሚመቸው ሸክላው ድስት፣ የስር ያለው የሸክላው ድስት ቂጡ አቀማመጡ ስለማይመች ይነቃነቃል። መጨረሻ ላይ ቅቤ ያደርጋለሁ ሽሮዬ ላይ። እንደዚህ አማስዬ ይሄን ይመስላል ማለት ነው። ይኸው እንደምታዩት እንደዚህ በስሎ ወጥቷል ማለት ነው። በጣም የሚያምር ደስ የሚል ሽታው ራሱ በጣም ደስ የሚል ሽታ ነው። ተንተክትኮ ይህን መስሏል ማለት ነው። ስለተከታተላችሁኝ ስለምትሰጡኝ ድጋፍ ከልብ ከልብ አመሰግናለሁ። እንግዲህ ይኸው ለገበታ ቀርቧል ማለት ነው። አሁን እናንተም እንደዚህ አድርጋችሁ ሞክሉት። መልካም ምግብ እያለሁ